ተነስተለን ተመልካቾቻችን ከአዲስ አበባ ስቱዲዮ የሰዓቱ ዜናዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። መፈናቀልና መረጋጋት በሌለባቸው አካባቢዎች የሚኖሩ የኮሮና ታማሚዎች እንዲሁም ያካል ጉዳተኞች በመጪው 6ኛው ሀገር አቀፍ ምርጫ የሚሳተፉበት መንገድ ሊታሰብበት ይገባል ተባለ። ቪዥን ኢትዮጵያ ፎር ዲሞክራሲ ከኢትዮጵያ ሰብአዊ መብቶች ድርጅት ህብረት በጋራ በመሆን በመጪው ሀገራዊ ምርጫ ዙሪያ ከባለድርሻ አካላት ጋር ምክክር አካሂዷል። ጋሻው ፈንታሁን ጉዳዩን ተከታትሎ ዝርዝር ዘገባ አዘጋጅቷል። በመጪው ግንቦት 28 ኢትዮጵያ 6ኛውን ሀገራዊ ምርጫ ለማካሄድ ቀጠሮ ይዛለች። ሁሉም የቅድመ ምርጫ ስራዎች በወጣላቸው የጊዜ ሰሌዳ እየተመሩ ይገኛል። ምርጫው ፍትሃዊ፣ ሁሉን አሳታፊና ዲሞክራሲያዊ ሆኖ እንዲጠናቀቅ የሲቪክ ማህበራት፣ የሚዲያ ተቋማትና የፖለቲካ ፓርቲዎች ተግባርና ሚና ድርሻው ይጎላ ነው። እነዚህ አካላት በቀጣዩ ሀገራዊ ምርጫ ዙሪያ የሚኖራቸውን ሚና በተመለከተ በጋራ መክረዋል። ቪዥን ኢትዮጵያ፣ ኮንግረስ ፎር ዲሞክራሲና የኢትዮጵያ ሰብአዊ መብቶች ድርጅት ህብረት ደግሞ መድረኩን ፈጥረዋል። የቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ ዋና ዳይሬክተር አቶ ታደለ ደርሰ በዘንድሮ ምርጫ ህዝቡ ተመራጮችን ብቻ ሳይሆን የፖሊሲ አማራጭ ይፈልጋል። ካሁን በፊት በኢትዮጵያ የተደረጉ ምርጫዎች የነበራቸው አሳታፊነትም ሆነ ዲሞክራሲያዊነት በመሳሌነት የማይጠቀስ ነው ያሉት ዋና ዳይሬክተሩ፣ በዚህ አመት በሚደረገው ሀገራዊ ምርጫ የሲቪክ ማህበራት ምርጫው አሳታፊና ዲሞክራሲያዊ ሆኖ እንዲጠናቀቅ የበኩላቸውን እንዲወጡም ጠይቀዋል። አሁን ባለንበት 2013 ምርጫ ይካሄዳል ተብሎ ዲክለር ተደርጓል። ሁሉም ተቀብለውታል። በዚህ ረገድ ፍትሃዊና ዲሞክራሲያዊ ምርጫ ይካሄዳል ብለን እንጠብቃለን። ፍትሃዊና ዲሞክራሲያዊ ምርጫ ይካሄዳል ብለን መጠበቅ ብቻ ሳይሆን እንዲካሄድ ሲቪክ ማህበራት የራሳቸው ትልቅ ሚና አላቸው። ህብረተሰቡን ማስተማር ይኖርባቸዋል። ህብረተሰቡን ማብቃት ይኖርባቸዋል። ዛሬ ኢትዮጵያ ውስጥ ተኛ ሲሉት የሚተኛ፣ ሩጥ ሲሉት የሚሮጥ፣ ዝለል ሲሉት የሚዘል ሲቪክ ማህበር አያስፈልግም። 27 ዓመት ሙሉ ተኛ ሲሉት የሚተኛ፣ ዝለል ሲሉት የሚዘል፣ ስሩ እርጡ ሲሉት የሚሮጥ ሲቪክ ማህበር ምንም አላመጣም። በቀጣዩ ሀገራዊ ምርጫ የሲቪክ ማህበራት፣ የሚዲያ ተቋማትና የፖለቲካ ፓርቲዎች ተግባርና ሚና በሚል የመነሻ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር ዶክተር ታዬ ብርሃኑ ሁሉም ባለድርሻ አካላት ከቅድመ ምርጫ እስከ ውጤት ባለው ሂደት የህዝቡን ውሳኔ ባከበረ መልኩ ኃላፊነታቸውን ሊወጡ ይገባል ሲሉ በጽሑፋቸው አንስተዋል። በምርጫ ሂደትም በቀበሌ በወረዳዎች የመንግስት ሰራተኞችን አሰማርቶ የሚቀሰቀስበት ሁኔታ እንዲህ አድርጉ፣ ምዝገባ ተጀምሯል፣ ይህን ፎርም ሙሉ የሚል እንቅስቃሴ የሚደረገው በመንግስታዊ መዋቅር የነበረበት ሁኔታ ነው። ዛሬ የመንግስት ሚና መቀየር አለበት። የተወካዮች ምክር ቤት ሚና አለው። የፖለቲካ ፓርቲዎች፣ የሲቪክ ማህበራት እና ሚዲያው የመገናኛ ብዙሃን ሚዛናዊ ለህዝብ እንጂ ለፓርቲ ያልቆሙ ሊሆን እንደሚገባ በጥናቱ ተነስቶ የሲቪክ ማህበራት ለሰላምና ለሀገር መረጋጋት እንዲሰሩም ተመላክቷል። ተሳታፊዎቹ በሰጡት አስተያየትም እስካሁን የተደረጉ ምርጫዎች ሂደታቸውን ጠብቀው ይከወኑ እንጂ ታማኝነታቸውና ዲሞክራሲያዊነታቸው ጥያቄ ውስጥ ይወደቀ ነበር። በዘንድሮ ምርጫ ይህ እንዳይደገም መንግስትም ሆነ ባለድርሻ አካላት ኃላፊነታቸውን እንዲወጡም ተጠይቋል። በየቦታው የምንሰማቸው ግጭቶች እና ምርጫ ሲመጣ ችግር፣ በጣም ከፍተኛ ችግር፣ ስጋት ይታየኛል። ማንም ሰው በዚች ሀገር ጉዳይ የዳር ተመልካችና ወቃሽ አወዳሽ መሆን የለበትም። ሁሉም ይመለከተኛል በሚል መሳተፍ መቻል አለበት። ተከታትሎ የየአካባቢዎቹን ውጥረት ቀደም ብሎ ማስጠንቀቂያ ጭምር የሚያወጣ መንግስትንም ፑሽ የሚያደርግ ቀድመው እንዲስተካከሉ የሚያደርግ ሲስተምም መዘርጋት ያለበት ይመስለኛል። በተፎካካሪም ሆነ በገዢው ፓርቲ ያሉ ሁሉ በምርጫ ሂደቱም ሆነ በውጤቱ የሀገርና የህዝብ ደህንነት እንዲጠበቅ የጋራ ስምምነት ሊኖራቸው እንደሚገባ ተነስቷል። የማህበራዊ ሚዲያውም በምርጫው ላይ ተጽዕኖ ይዞ እንዳይመጣ ከወዲሁ መስራት ይጠይቃል ተብሏል። የሚያስወድስም ሆነ የሚያስነቅፍ በታማኝ መረጃ ላይ የተደገፈ ታሪክን መቀበል ስልጣኔ ሲሆን፣ ታሪክን ላልተገባ ጥቅም ማዛባት ደግሞ የታሪክ ተውቃሽ ያደርጋል ሲሉ በሰላም ሚኒስቴር አስተባባሪነት በተዘጋጀ መድረክ ተሳታፊ የሆኑ የታሪክ ምሁራን ተናገሩ።
ከ45 የኢትዮጵያ ዩኒቨርሲቲዎች የተውጣጡ የታሪክ ምሁራን በሀገራዊ ጉዳይ ለቀናት ያደረጉትን ምክክር የጋራ መግባቢያ ነጥቦች በማውጣት አጠናቀዋል። በለጠ ታረቀኝ ተከታዩን አዘጋጅቷል። የታሪክ ባለሙያዎችን በአገር ግንባታ ሂደትና ብሔራዊ መግባባት ዙሪያ የሚጠበቅብን ሚና ለመወጣት እንድንችል ተቋርጦ የነበረውን የታሪክ ባለሙያዎች ማህበር ለመመስረት በአንድ ድምጽ ወስነናል። ሰፊ ውይይት ተደርጎበት በየካቲት ወር 2012 ዓ.ም የጸደቀው የኢትዮጵያና የአፍሪካ ቀንድ ታሪክ ኮመን ኮርስ የተዘጋጀው ሞጁል ለዩኒቨርሲቲ ተሰራጭቶ ትምህርቱ በፍጥነት የሚጀመርበት ሁኔታ እንዲመቻች ተስማምተናል። ከላይ የተዘረዘሩትን ውሳኔዎች ለማስፈጸምና በኃላፊነት የሚያስተባብር 12 አባላት ያለውን ኮሚቴ ሰይመናል። ከታኅሣሥ 15 እስከ 18 45 የኢትዮጵያ ዩኒቨርሲቲዎች የተውጣጡ የታሪክ ምሁራን በሀገር ግንባታና ብሔራዊ መግባባት ዙሪያ በቢሸፍቱ ለተከታታይ 3 ቀናት ከመከሩ በኋላ የተስማሙባቸው የጋራ ነጥቦች ናቸው። በሀቅለ የተመሰረተ ታሪክ ያንድነትና የፍትህም መሰረት ነው። የሚያስከፋም ሆነ የሚያስደስት የሚያስነቅፍም ሆነ የሚያስወድስ በመረጃ ላይ የተመሰረተ ሀቀኛ ታሪክን መቀበል የሱልጥንነት ምልክት ሲሆን፣ ታሪክን መፍራት መካድና ማድበስበስ ግን ኋላቀርነት ነው። የታሪክ ምሁራኑ እንደሚሉት እስካሁን የተለመደው ውይይት ከአቋም መግለጫ ያልዘለለ በመሆኑ አገሪቱ ያለችበትን ነባራዊ ሁኔታ ተረድቶ ወደ ተግባር መግባት ግድ ይላል። አገሪቷ ላይ ያለውን ተጨባጭ ሁኔታ ሁላችንም እየተረዳን ነው። ማህበራዊ ቀውስ አለ፣ ኢኮኖሚያዊ ቀውስ አለ፣ ፖለቲካዊ ቀውስ አለ። ግማሾቹ ቀውሶች ታሪክን መሰረት ያደረጉ ናቸው። ከኋላ አምጥቶ ታሪክን ለቀንና ለፖለቲካ ፍጆታ ማዋል በጉልህ የሚታይበት ስለሆነ ትግበራው ኮሚቴ ተቋቁሟል። ኮሚቴው ከአዲስ አበባ ዩኒቨርሲቲ ከዴስቲኒ ኢትዮጵያና ከሰላም ሚኒስቴር ጋር ሆኖ እኚህን የተወያየንባቸው ጉዳዮች አስቸኳይ መልስ ማግኘት ስላለባቸው የሚያልቅ ጉዳይ ነው። ታሪክ የተደረገና በመረጃ የተሰነደ የትናንት ሁለንተናዊ ክንውን የሚያስረዳ እንጂ የፖለቲካ ስልጣንን ለመቆናጠጥ ከሚፈበረክ የውሸት ትርክ ተርታ የሚመደብ አሉባልታ አይደለም ያሉት ምሁራኑ፣ ላለፉት በርካታ ዓመታት በታሪክ ብዙ ደባዎች ተሰርተዋል። ጥቅመኞች አንድ የሚያደርጉንን በመተው የሚያለያዩንን ጎልተው እንዲወጡ አድርገዋል፣ ሰብከዋል። አሁን የምናጭደው ግፍም የስራችን ውጤት ነው ይላሉ። የታሪክ ተጽዕኖ ትልቅ ነው። እዚህ አገር በታሪክ ላይ ነው ተንኮልና ሴራ ሲሰራ ይኖረው። ከመታወቂያ ላይ የዜግነት ስም ተፍቆ ብሔር ገብቶ ዜግነት እንዳይታወቅ አገሩን እንዳያውቅ በፊት የነበሩትን ነገሮች እየኮነነ የሚሰድብ ትውልድ ለመፍጠር ትልቅ ስራ የተሰራበት አገር። መጪው ትውልድ አብሮነትን ማወቅ አለበት፣ አገሩን ማወቅ አለበት፣ ህዝቡን ማወቅ አለበት፣ አገሪቷ ያሳለፈችውን ገድሎችም በደሎችም ማወቅ አለበት። መደባደቢያ ሳይሆን መዋጊያ ሳይሆን መፈራረጃ ሳይሆን ታሪክ መማሪያ ነው። በፖለቲካና በታሪክ መካከል ጤናማ ግንኙነት መኖር አለበት። ያ እንዲኖር ደግሞ በተከታታይ ውይይት ማድረግ ነው። ኦፕን ዳያሎግ አድርጎ ስምምነት ላይ ለመድረስ መቻል ነው ማለት ነው። በርካታ የታሪክ ክፍተት አለ የሚሉት ምሁራኑ፣ ታማኝ መረጃ እስከተገኘ ድረስ ታሪክ ያለ ገደብ ሊጻፍ ግድ ይላል። ያስነቅፋል ወይም ያስከፋል ብሎ ማዛባት ግን የታሪክ ተወቃሽ ያደርጋል። ልዩነታችን ማጥበብ፣ ጥሩ ታሪካችንን ደግሞ ማጠንከር ይገባል ነው የሚሉት። ከአጻጻፍ ክፍተት አለ፣ ከአረዳድ ክፍተት አለ፣ ምንጭ መጠቀም ክፍተት አለ። መላው ኢትዮጵያ ላይ የተሳሳቱ ትርክቶች አሉ። በፖለቲካ አለ፣ በኢኮኖሚ አለ፣ በሃይማኖት አለ። በተለያዩ መንገድ የተፈጠሩ የተሳሳቱ ትርክቶች አሉ። እነዚህን እየተከታተልን ምርምር እያደረገ የታሪክ ምሁሩ እያጸዳ ለማህበረሰቡ በመረጃ ላይ የተመሰረተ ታሪክ የሚያመጣበት ፎረም ይፈጠራል። ታሪክን ለፖለቲካ ፍጆታ መጠቀም የሚፈልጉ አካላት አሉ። ስለዚህ እነዚህን ለይቶ ውይይት በማድረግ ሳይንሳዊ በሆነ መንገድ ፈትሾ ትክክለኛ የሆነውን መስመር እንዲይዙ ማድረግ አንዱ ዓላማችን ነው። ለዚህም ተከታታይ ውይይቶችን እናደርጋለን። በቢሾፍቱ ኩሪፍቱ ሪዞርት ከታኅሣሥ 15 እስከ 18 ለተከታታይ 3 ቀናት የታሪክ ምሁራኑ በሀገር ጉዳይ እንዲወያዩ ያስተባበሩት ደስቲኒ ኢትዮጵያ፣ የአዲስ አበባ ዩኒቨርሲቲ ማህበራዊ ሳይንስ ኮሌጅ እና ሰላም ሚኒስቴር ናቸው። በኢትዮጵያ ከታሪክ ተቃርኖ ጋር በተያዘ እና በሐሰት ትርክት ምክንያት ዜጎች ከቤት ንብረታቸው እንዲፈናቀሉ ሀገር የጋራ ታሪክ እንዳይኖራትና አለፍ ሲልም እኩይ ዓላማን ባነገቡ ሊቃን በሚፈበረኩ የሐሰት ታሪኮች ህዝብ እንዲደናገርና በጥላቻ እንዲታይ ሲደረግ ቆይቷል። ሀገር የጋራ ታሪክና እሴቷን ጠብቃ እንድትሄድ የሊቃን ድርሻም የጎላ ነው። በዚህ ጉዳይ ላይ በታሪክና በስርዓተ ትምህርት ረዳት ፕሮፌሰር ከሆኑት ሲሳያው ግቸው ጋር ቆይታ እናደርጋለን። አመሰግናለሁ። እንግዲህ ከዚህ ጋር በተያዘ የኢትዮጵያ ታሪክ ከቅርብ ጊዜ ወዲህ የግጭት ምንጭ እንዲሆን ተደርጎ ሲቀርብ ይስተዋላል እና እንደው ይህ ፍላጎት ከምን የመነጨ ነው ማለት እንችላለን?
እሺ በጣም አመሰግናለሁ እንግዲህ ኢትዮጵያ ውስጥ በተለይ ላለፉት 50 እና 60 አመታት የተፈጠሩ ያሉ መሰረታዊ ችግሮች ከታሪክና ከትርክት ጋር የተያያዙ ናቸው እነዚህ ደግሞ የሆነበት በሶስት መሰረታዊ ምክንያቶች ነው የመጀመሪያው ታሪካችንን እንደ ፖለቲካል አይዲዮሎጂ መጠቀማችን ነው ታሪክን እንደ ፖለቲካል አይዲዮሎጂ ወይም ሞቢላይዚንግ ኢንስትሩመንት ወይም ህዝብን መቀስቀሻ ማነሳሻና የፖለቲካ ትግል ምክንያትና መሰረት አድርጎ ታሪክን መውሰድ አንዱ መሰረታዊ ችግር ነው ብዬ አስባለሁ ሁለተኛው ደግሞ ታሪካችንን ከኛ ማህበረሰብ ወይም ከወጣንበት ቢሄር ወይም ጎሳ ጋር አስተሳስረን ብቻ ታሪክን ለመረዳትና ለማየት መሞከራችን ነው ወይም ፍረንጆቹ ethnicization of history የሚሉት ማለት ነው ይሄ ሁለተኛው መሰረታዊ ችግር ነው ሶስተኛው ደግሞ ታሪክን የሚጽፉ ሰዎች በዋናነት እውነተኛ የታሪክ ባለሙያዎች አለመሆናቸው እዚህ ችግር ውስጥ ከቶናል ወይም ሲዶ ሂስቶሪያን እየተበራከቱ መንጣት ስለ ታሪክ ምንነት ታሪክ እንዴት እንደሚጻፍ መቼ እንደሚጻፍ ለምን እንደሚጻፍ በቅጡ ያልተገነዘቡ ሰዎች ታሪክ ውስጥ ራሳቸውን አስገብተው በተለይም ፖለቲከኞቹ ታሪክን ኮንስትራክት ለማድረግ ለመጻፍ መሞከራቸው በእነዚህ ሶስት ምክንያቶች የኢትዮጵያ ታሪክ ለኢትዮጵያ እድል ብቻ ሳይሆን ጫና ሆኗል እንደው ታሪክ የግጭት ምንጭ ሳይሆን የጋራ እሴት መገንቢያ እንዲሆንስ የሙራን ሚና ምን መሆን አለበት አዎ እንግዲህ የታሪክ ዋና ዓላማ ምንድነው የሚለውን ከመረዳት ነው የሚመነጨው ታሪክን ብዙዎቹ አገሮች ለልጆቻቸው ያስተምራሉ ታሪክን የሚያስተምሩበት ምክንያት ወይም ታሪክን የሚጠቀሙት እንደ ዋና የትምህርት ዘርፍም እንደ ሂሳብ እንደ እንግሊዘኛ እንደ ሳይንስ ታሪክን የሚያስተምሩ ብዙ አገሮች አሉ ኮር ሰብጀክት አድርገው ዋና ዓላማው ደግሞ ህዝብን ማስተሳሰር ሶሻል ኮሄዥን መፍጠር ሶሻል ዩኒቲ መፍጠር እንዲሁም ብሔረ መንግስትን ማጽናትና ማሳደግ ወይም ኔሽን ቢልዲንግ የምንለው ማለት ነው ለነዚህ መሰረታዊ ዓላማዎች ለማሳካት ይጠቀሙበታል ስለዚህ ምሁራኖች ታሪክን ስንጽፍ ዋናው ዓላማችን የታሪክ ሁነትን መቼ እንዴት ለምን ተደረገ ከሚለው ባሻገር የምንጽፈው ታሪክ በሀገርና በህዝብ ላይ ሊያመጣ የሚችለውን በጎ ተጽዕኖ ከግምት ውስጥ አስገብተን ከታሪክ እውነታው ሳንሸሽ መረጃን መሰረት አድርገን ታሪክን መጻፍና ለሀገራችን ማህበራዊ አንድነት ወይም ሶሻል ኮሄዥን ወይም ሶሻል ዩኒቲ በምንጠቀምበት መልኩ ታሪካችንን ማሰናዳትና ማዘጋጀት ይጠበቅብናል። ታሪክና ፖለቲካ ይደባለቃሉ ይባላል በዚህ ሀገር ላይ እሱስ ታሪክና ፖለቲካን መነጠልስ ይቻላል? ታሪክና ፖለቲካስ አንድ ናቸው ወይስ ምንድነው እዚህ ጋር ያለው ብዥታስ? በዋናነት የዛሬ ፖለቲካ የነገ ታሪክ ነው። የዛሬ 100 ዓመት የሰሩት የአጼ ምኒልክ ፖለቲካ ዛሬ ታሪክ ሆኖ ነው ብዙ ሰዎች ብዙ ነገር የሚጠቀሙበት ስለዚህ ዛሬ የምንሰራው ፖለቲካ የነገ ታሪክ ነው በታሪክና በፖለቲካ መካከል ያለው ትስስር ያለው ቁርኝት ከፍተኛ ነው ታሪክና ፖለቲካ ነጥሎ ማየት አስቸጋሪ ይሆናል በአንድ አንድ ጊዜ ነገር ግን ለፖለቲካ ብሎ ታሪክን መጠቀም ደግሞ አደገኛ ነው ለፖለቲካ ጥቅም ለፖለቲካ ትርፍ ተብሎ ታሪክን መጠቀም አደገኛ ነው አንደኛ ታሪኩን በራሱ ይጎዳዋል ሀገርን ታሪክ አልባ ያደርጋል ሁለተኛ ታሪኩን ትውልዱ በተዛባ መንገድ እንዲረዳ ያደርጋል የታሪክን ከፍተኛ ዋጋ በአግባቡ እንዳንጠቀም ያደርገናል ስለዚህ ታሪክን እንደ ታሪክ እና አንዳንድ ጊዜም ከፖለቲካ ጋር ያለውን ግንኙነት ማሳየት አስፈላጊ ነው ይሄንን በደንብ በምን ያጣጣሙ ይሄኛውን ለማጣጣም ባላንስ ማድረግ ነው በታሪክና በፖለቲካ መካከል ያለውን ግንኙነት ሚዛኑን በጠበቀ መልኩ መጠቀም ያስፈልጋል ሚዛኑን አሁን አልጠበቅንም ታሪክን እንደ ታሪክ አይደለም እየተጠቀምንበት ያለነው ታሪክን እንደ ፖለቲካ መሳሪያ ብቻ ከተጠቀምንበት መርሳት የሚገቡንን ታሪኮች እንድናስታውስ ብቻ ሲደረግ በታሪክ ውስጥ ልንረሳቸው የሚገቡ ልናስታውሳቸው የሚገቡ እንዲሁም ልንፈጥራቸው ወይንም ልናሳድጋቸው የሚገቡ የታሪክ ሁነቶች አሉ። እነዚህን የታሪክ ሁነቶች ሚዛናቸውን መጠበቅ ያስፈልጋል። መረሳት የሚገባቸውን የታሪክ ሁነቶች ብቻ ምናስታውስ ከሆነ አውዳሚ ነው የሚሆነው። እሺ አመሰግናለሁ በስነ ትምህርትና በታሪክ ረዳት ፕሮፌሰር የሆኑት ሲሳይ ውግቸው ስቱዲዮአችን ድረስ መጥተው ይሄን መሰለ ሐሳብ ስለካፈሉን እጅግና አመሰግናለን።
ተመልካቾቻችን ከአዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት የሰዓቱ ዘገባዎች ተከታተላችኋቸውን ይመስሉ ነበር። ጤና ይስጥልኝ።